በጣም የሚያምሩ ጫካው ደስ ይላል ማለት ነው። እንደምትተፉ አብለናል ቢዚ የተነሳች ነው ፎቶ እስቲ አሁን ደስ ወጋ ነው። እንግዲህ እንደዚህ ከባድ ነው እናቴ ምን ታያለሽ እዚህ አይ ደክማን ደላ ደክማን ላዲስ ተጋቢዎች ምን ታያለሽ ተጋቡ ግን መስክ ውጡ መስክ ግን ውጡ እነት ውጡ ሜካፕ እንዴ ነው ዛሬ ሜካፕ ይከብዳል እነት በጣም ይሄ አይኔ ላይ ያረጉት ነገር ቀለል ያለ ነው ተሰራው እሺማ ለላብ ብቻ ነው ተሰራው ላብ ፎቶ እንዳያበላሽ ምናምን ግን ይሄ ነገር ይከብዳል እንዴ ምን ይሳስነጥሶ ልቆብኝ ለማንኛውም ሰብስክራይብ ያላረጋችሁ ሰብስክራይብ አድርጉ አብራችሁ ነው እሺ ሜካፕ እንደማትቀባይች ነው ያደረባት ግን አሁን ግን ባራን ስለ ይሄው ነው ካፈረ እንዳለ ዱቄት በዱቄት ነው እግዚአብሔር አለ ዱቄት ይለብኝ አይዛ መንገድ ይለብኝ እቺ ስትሮበሪ ትታች አይ እንትን ይዞ ይመስል ስትሮበሪ በጣም ነው የምትወደውና ከነገርናቸው ቆይ ተናል ግን እንትን ዘርተው አብቀለው ይሁን ኮንታው አሳድገው
ያውን ቀደም እንደነገርኳችሁ ከሳንሱሲ ፓርክ እየወጣን ነው አሁን ደግሞ ቀጣይ ወዴት እንደሆነ እንግዲኛ እናቀም እየወሰድን ቦታ አብረን እንከተል እና ከደክማታል ምንድነው እ እርቡኛት ደክም በላለን ዛሬ ጊዜ ነው እና ላብራችሁን ቆይ እንግዲህ እንደምትመለከቱት ደግሞ ልብስ ቀይረናል ፋብለናል የታከባቢ አሁን ያለንበት ፓርክ ስሙን ምን እንደሆነ አላውቅም ገና ደግሞ እሷ ልብስ እየቀየረች ነው እኔ ደግሞ ይሄንን መስላለሁ በጣም ደርኩሱ በዚህ ቀለል ያለ ልብስ በጣም ደስ ይለኛል እና እንግዲህ እስቲ አሁን ደግሞ ቀጣይ ፎቶ ፕሮግራማችን ወደዛ እንሄዳለን ምን እንደይመስል እና ያለን አብረን ማለት ነው አብራችሁን ቆዩ ያው እንግዲህ እንደተለመደው እሷ ተኝታለች አንድ ቦታ መተን ሴታፕ እየሰሩ ነው ቆንጆ ዲኮር በጣም ያምራል እሷ ግን ስጭት ብለታልና አሁን እየተሰማሽ ስም ነገር እኔ ምግብ እየመጣ እንደሆነ ሳቅ ደስ ብሎኛል እሱ ነው ማለት ግን እስካሁን አልመጣም በጣም የምታምር መኪና አለች አሁን እሷ ላይ ነው ፎቶ የሚያነሱን እንዳያዩት አሁን እንዳታሳያቸው እንቅልፌ ደግሞ በኋላ ደግሞ ተሳያቸው ይሄማ በጣም ከመብዛት የተነሳ እንዲህ ስትል ልትበር ነው ማለት ነው እኔ በጣም አመኛለሁ فجأة
سيفا ستيزيغا فاقك غاندي كميش كان عبا دوشي ورلا زورا لا انشي كميش كان انشي سوني جايش ساك بي ساك سامي كميش وطا بل وطا كان عبا كان عندي ساك بي ودس استجيتاچون ازي گا فگگ گبرو مشروچ مشروچ اينيون ዛሬ ቀናችንን እንግዲህ አብራችሁ እንዳያችሁት በጣም አርካኝ ነበር ግን ደግሞ በጣም ደስ ይል ነበር በጣም ደስ ይል ነበር በጣም አዎ በጣም አርካኝ ነበር ግን በጣም ውጤቱ አሪፍ እንደሚሆን ተስፋ እናደርጋለን ያው አሪፍም ጊዜ በጣም ቆንጆ ጊዜ ነው ያሳለፍነው አርካኝ ቢሆንም ስለዚህ መሽቷል አሁን ደግሞ ምን ገኘው መስቀል አደባባይ ነው ቆንጆ ነው ግፍት ነበር የማታውን ስለዚህ ዛሬ ያያችሁትን ውሉ ውጤቱን ደግሞ በሚቀጥለው ቪዲዮ በጣም ቆንጆ ቪዲዮ ይዘንላችሁ እንመጣለን አሁንም አብራችሁን ስላላችሁ በጣም እናመሰግናለን በሚቀጥለው ቪዲዮ እንገናኝ እንወዳችኋለን ሰላም